ከለታት ግማሽ ቀን አሌክስ አብርሃም መስከረም 2013 ሽንቁር ያፈርኩ ለሰዋላ ወራውም እንጂ ረጅም የተዝታጁን እየላከ የዛሬ ኑሮዬን የሚፈተፍትና ካምሮዬ የማይጠፋ አንድ ጉዳይ አለ። በየቀኑ በመክንያትም ካለ ምክንያትም ውልብ ይያለ ትዝ ሳይለኝ ሎ ያውቅም ቆይቷል። በዚያ ወዲህ ስንትና ስንት ነገር በድሜ ማገርና ቋሚ ላይ እንደ ጭቃ ተለስኖ እንዳሽዋና ሲሚንቶ ተገርፎ ደንዳና ወጣት ሆኛለሁ። ግን ያ ትዝታ ዛሬም ድረስ ከነተኩስነቱ ልቤን እንደቃልች ያዲቤ ከመያስደልቃት ፍርሃት ከቀናቀለ ጉጉት ጋር በውስጤ ተዝናንቶ ተቀምጧል። ለማንም አላወራሁትም። እንኳን ስለሌሎች ላወራው ለራሴም እንደ ፎቶ ካሜራ ብርሃን ብልጭ ከሚል ቅጽበት አልፎ በውስጤ ቃል ሆኖ እንዳይወለድ ፊትነስቸው ነው የኖርኩት። ትምህርት ቤት የተዘጋበት የክረምት ወቅት ነበር። ያ ክረምት ከዚያ በፊት እንዳሳለፍኳቸው የተለመዱ አይነት የክረምት ወቅቶች አልነበረም። ለኔ የሆነ ነገሬ ሳይመለስ የተቀየረበት ክረምት ነበር። ከሰፈር ልጆች ጋር ተሰባስበን ጭቃውን ከሰማይ እንደወረደ መና በጉጉት ያድበለበልን የምንወራወርበት ክረምት አልነበረም። በጭቃና በውሃ የላቆጠ ኳስ እየጠለዝን የምንጫወትበት ክረምትም አልነበረም። በዚያ ክረምት የ8ኛ ክፍል ሚኒስትሪ ፈተና ወስደን ወደ 9ኛ ክፍል የመሸጋገሪያ ወቅታችን ላይ ነበርን። በየክረምቱ የምንዋቀቁመውና በየአመቱ እየፈረሰ እንደገና የምንመሰርተውን የእግር ኳስ ቡድን እንደገና ለመመስረት ቸል ያልነበት ክረምት ነበር። ይልቅ ኳስ ተከትሎ የሚቃብዙ በድንጋይ መተን የምናባረራቸው ወፎች አንጋጠው በየዛፉና በየቤቱ ጣሪያ ላይ የሚፈልጉ አይኖቻችን ተልከው በሚያልፉና እኩዮቻችን በሚሆኑ ልጃገረዶች ላይ የሚንከራተቱበት ከፍ ባሉና በደረሱ ሴቶች ላይ የሚንከባለሉበት ልዩ ክረምት ነበር። እንዴት ነው 365 ቀናት ይሄን ሁሉ የለውጥ ያመጡብን? እንዲያውም ሙዞቻችን በቁመትም በክብደትም ቅንጣል ታህል ጭማሪ ሳናሳይ ምናችን ነው እንዲከውስታችን ተቀይሮ አዲስ አመል ያሸከመ? ዛሬም ድረስ የግሩምን ስናችን ቅኔ ለምን በዚያች ክረምት እንደተቀኘ ባወጣ ባወርድ አልተገለጠልኝም። ብቻ ስንጎረምስ ትዝ ይለኛል። በዚያ ክረምት ነው የጎረመስ ነው። ልክ ሰው ቁመት ያደገባትን ቀን ሰዓትና ደቂቃ ሂደቱን ሳይሆን ቅጽበቱን እንደ ሬዲዮ አንቴና ድንገት ቁመት የተመዘዘባትን ቅጽበት አስታውሳታለሁ ቢል እንደሚገርመው የጎረመስንባትን ጧት ማስታወሴ ይገርመኛል። እንግዲህ ተመልሼ ሳሰላው 16 ዓመት ገደማ ሆኖ አንድ ጧት ፈተና እንደ ትላንት ጨርሰን እንደ ዛሬ አባ ኃይሉ ወረንዳ አባ ኃይሉ ሸገኔ ሱቅ የምትባለው ባለቤት ናቸው። ከሱቋ ግራና ቀኝ ረጅም የግንብ ውሃ ልክ ያላት አንዳንዴ ሰው እንዳይቀመጥባት የተቃጠለ ጥቁር ነዳጅ የሚፈስባት ድድ ማስጫ ነገር አምስት የምንሆን የሰፈር ልጆች አዲስ ምልምል ጎረምሶች ተቀምጠናል። አላፊ አግዳሚውን እየቃኘን ነበር። የዚያኑ ቀን ገና አይናችን በተአምር የበራልን ይመስል ሁሉን ነገር በተለይ ግን ሁሉን ሴት በተለይ ሁሉን ወጣት ሴት በጉጉት እንመለከታለን። እኛ ትምህርት ቤት ታጉረን ስንውል ምን መድኃኒት ቢረጩባቸው ነው ሴቶች ሁሉ እንዲያማሩት ሳልንል አልቀረንም። በ365 ቀናት ምን የሚሉት ኬሚስትሪ በሰውነታቸው ውስጥ ቢቀናበር ነው ቅልቦች ሲጫወቱ የነበሩ የሰፈራችን ሴቶች እንዲህ ሙሉ ሴት ሆነው አረማመዳቸው ተቀይሮ ሽንጣቸው የሚመዘዘው ጡቶቻቸው ከፊት ቀድሞ እየተንሳፈፉ አየር የሚያነፈንፉት? ለምንስ ነው የቡሄ ዳቦ ሲናጠቁን መስቲካና ከረሜላ እንድናካፍላችሁ ሲለማመጡን እንዳልነበር አይናችንን ማየት አፍረው በመሽኮርመም አየት የሚያደርጉንና ሳይናገሩን የሚያልፉት? በዚያ ክረምት ነበር እንዴ ጾታ የታደለውና ሴት መሆናችሁ ትዝ ያላችሁ? በዚያ ክረምት የዘነበው ዝናብ ምን ተአምር ተበጥብጦበት ነበር? ያኔ ነው በማየት ሱስ ተለክፈን በበረንዳዋ ፍቅር የወደቅ ነው። ይህ ጦርነት ነው።
አንሰም በዛም እኛም ወታደሮች ያቺ በረንዳ የወላጅና የበላዮቻችንን አትንኩ አትቅመሱ ትዛዝ በአይንም ቢሆን ልንጥስ የከተምንባት ምሽጋችን ነበረች። ፀሐይ ገብታ ቀኑ ሊመሻሽ ሲል ተሰባስበን በረንዳዋ ላይ እንኮለኮላለን። ኮልኮሌ ሁሉ ይሉናል የበረንዳዋ ባለቤት አባ ኃይሌ። ሰባተኛ ክፍል ሶስት ጊዜ ደግማ የማታ ትምህርት ቢሻላት ተብሎ የማታ ተማሪ የሆነችው ህሊና የምትባለው የሰፈራችን ልጅ አንዲት ደብተር በቄንጥ አንጠልጥላ አቋሙ ከሚያምር ልጅ ጋር ወደ ትምህርት ቤት ስትሄድ አይተናል። ደግሞ ሲመሻሽ ሲራመድ ጎበጥ ጎበጥ ከሚልና በቁመት ከሚያንሳት ልጅ ጋር ከትምህርት ቤት ስትመለስ ቀይ ብርሃን እየተፉ መንገዱን በቀይ ወጋገን በሚያጨቀዩት የመንገድ ዳር መብራቶች የበለጠ አምራ አይተናል። በየቀኑ የሚወስዳት ሌላ የሚመልሳት ሌላ ወንድ ሲንጋጋ ታዝበን በትምህርቷ ያሰነፈችው ኮንዶች ጋር እየተንዘላዘለች ነው የሚባለውን የሰፈራችንን ሐሜት እውነት ነው ብለን አምነናል። ደግሞ ሰሎሜ የምትባል ቆንጆ ቀይ ሴትዮ ከሰፈራችን ነዋሪ ሁሉ ብቸኛ መንግስት ስራ ያላትና ጉልበቷ ላይ የሚቆም ጉርድ ቀሚስ የምትለብስ ባለትዳር ሴት ከባሏ አስታጥቄ ጋር ከስራ ሲመለሱ የዕለት ትዕይንታችን የዘውትር ግብአት ነበሩ። ሁልጊዜ በፌስታል የሆነ ነገር አንጠልጥሎ ነበር ወደ ቤት የሚገቡት። ፍቅረኛሞች ከባለትዳሮች የሚለዩት ወደ ቤት ሲገቡ አንዳች ነገር በማንጠልጠል ሳይሆን አይቀርም። ለእኔ ግን የዘውትር የአይኖቼ ረሃብ አንዲት ሴት ነበረች። ፖሊስ ናት። ኢንስፔክተር መንበረ የምትባል። ለምን እንደሆነ እንጃ ያቺ ሴት ስታልፍ ካላየው ቋጥኝ የሚያህል ድብር ተጭኖኝ ነበር ወደ ቤት የምገባው። ደግነቱ ከሰፈራችን በላይ ከነበረው አራተኛ ፖሊስ ጣቢያ ልክ 11 ሰዓት ተኩል ሲሆን ወጣ በፈጣን እርምጃ በመንገዱ ማለፉ አይቀርም። የእግሮቿ ፍጥነት፣ ፊቷ ላይ ሁልጊዜ የማይጠፋው ኮስተራነት እና ሁልጊዜም ከሩቅ አይኔ ውስጥ ከምትገባበት ርቀት ጀምሮ አልፋ ከአይኔ እስከምትጠፋበት መታጠፊያ ድረስ የመንገዱን ግራ ይዛ ቀጥ ያለ መስመር ተከትላ መራመዷ ተራማጅ ቅርጽ እንጂ ሰው መሆኗን ያጠራጥረኛል። ሁልጊዜ መስመሯን አለመቀየሯ ይገርመኛል። አንዳንዴ ለህዝብ ተብሎ በተሰራው መንገድ ላይ ለእሷ ብቻ ተብሎ ለሌሎች በማይታይ ስውር ቀለም የተሰመረ የሐሳብ ሐዲድ ያለ እስክመስለኝ እርምጃዋ ዝንፍ አይልም። ሰዎች ሰላም ሲሏት ሁልጊዜ ሰላም የሚሏት ሰዎች ይሽቆጠቆጣሉ። የእርምጃዋን ፍጥነት የፊቷንም ገጽታ ሳትቀይር እጇን ብቻ በፍጥነት ከፍ አድርጋና አንገቷን ሰበር አድርጋ ታልፋለች። ታዲያ ይቺ ሴት እንደ ሰው እቤቷ ሄዳ አድራ የምትመጣ ሳይሆን እንዲሁ በዚሁ እርምጃ ይህችኑ መስመር ተከትላ ዓለም ጥግ ድረስ እየተራመደች ዙራ ጠዋት በዚሁ የምትመለስ ውደት ነገር ትመስለኝ ነበር። ኢንስፔክተር መንበረ ከብዙዎቹ ከማውቃቸው ሴቶች ረዘም ያለች፣ የፖሊስ ጉርድ ካኪ ቀሚስ አንዳንዴም ሱሪ የምትለብስ፣ ሁለቱም የሚያምርባት፣ ቀጭን ወገቧ ላይ ሰፊ ብርማ የብረት ዘለበት ያለው የሸራ ቀበቶ የምትታጠቅ፣ ቀበቶ ላይ በግራ በኩል ሽጉጥ ከነማህደሩ የሚንጠለጠልበት፣ ጸጉሯን ጠቅልላ ጀልባ የመሰለች የፖሊስ ኮፍያ ጣል የምታደርግ፣ እድሜዋ ቢበዛ በሀያዎቹ መጨረሻ አሊያም 30 የሚሆናት ሴት ነበረች። መርማሪ ናት ይላሉ። ለምን እንደሆን እንጃ የእግሮቿን ጥርት ያለ ጠይብነትና የፖሊስ ዩኒፎርሟን ንጽህና ስመለከት፣ ያውም ከነ ማዕረጋዋና ከነ ሽጉጧ የፖሊስ ልብስ መልበሷን እያየሁ እንኳን ለእኔ ግን ነርስ ትመስለኛለች። የምትመረምሮ በሽተኞችን ይመስለኛል። እሷን ማየት ነበር ሱሴ። የሁላችንም ቤተሰቦች እዚያች በረንዳ ላይ መሰባሰባችንን አይወዱትም። ሄዱና አባ ኃይሌን በረንዳ ሙቁ እያሉ ይነጫነጩብናል። በተለይ የኔ እናት ተጎርምሶ ተሞተ፣ የማንም ዱርዬና ለባ መሰብሰቢያ በረንዳ ላይ መሄድን ታውብያለሁ፣ ኋላ እንዴት ነገር ሰማና ውርድ ከራሴ ትለኛለች። መልስ አልሰጣትም። ሲመሻሽ ከጓደኞቼ ጋር እዚያው ነኝ። የሱቋ ባለቤት አባ ኃይሌ አጭር ክብ የቴክሳስ ኮፍያ የሚደፉና ባለቀጭን ጥለት ነጠላ የማይለያቸው ኮስተራ ሽማግሌ ናቸው። ኮስተራ ብቻ አይደሉም፣ ነጭናጫም ጭምር ናቸው።
ወርቃማ ጀታ ያላትን የምታመር ከዘራቸውን ክንዳቸው ላይ አንጠልጥሎ ሁልጊዜ አይመረኮዝባትም የሱቋን ዙሪያ ይቃኛሉ። በተለይ ከጎረቤት ጋር የምታዋስነዋን ድንበር በጥንቃቄ ነው የሚመረምሯት። በዚሁ ድንበር ብዙ ዓመት ፍርድ ቤት ተመላልሰዋል። ጉቦ ሰጥተው ነው ያሸነፉት እንጂ ሱቅ የተሰራበት ግማሽ ቦታ ጭምር የቅመም ሻጩ ጎረቤታቸው የጋሼ ውበቱ ድንበር ነበር እየተባለ ይታማል። አረ በሕግ አምላክ ወዲያ ሄዱልኝ እናንተ ልጆች! በሩ ላይ ተኮልኩላችሁ ገበያተኛው ቤት በኩል አልፎ ይገበያይ ይላሉ። ድምፃቸው ከዚያች አጭር ሰውነት የሚወጣ አይመስልም፣ አስገምጋሚ ነው። ላይናቸው አይወዱንም። ወዲያው ከፊታቸው ዞርንና በቀጣዩ ቀን ግን እዚያው ነን። በረንዳቸው ላይ መቀመጣችን እንደማይወዱት እናውቃለን። እንዲያውም በየጊዜው የተቃጠለ ነዳጅ ከጋራዥ እያስመጡ ግንቡ ላይ ያፈሱበታል። ግን ምን ዋጋ አለው? መቀመጡ ይቀራል እንጂ እዚያው ቆመን የዕለት ሱሳችንም አድረሳችን አይቀርም። ዛሬም ድረስ ሱቁ ፈርሶ ትልቅ ሕንፃ ተሰርቶበት ከሕንፃው መስታወቶችና መግቢያው ላይ ከሚኮለኮሉት የሀብታም መኪኖች ይልቅ ያቺ ጉርምስናችን ተወልዳ እትብቷ የተቀበረበት ነዳጅ ያጠቆራት በረንዳ ገዝፋ ትታወሰኛለች። ዛሬ ወደ ሕንፃው ጎራ ከሚሉ በመዋቢያና በውድ ልብሶች ከተሽቀረቀሩ ሀብታምና ውብ ሴቶች ይልቅ ያኔ የሻይ ቅጠልና ቡና ሊገዙ ከመንደሮች ውስጥ ወደ ሸገኔ ሱቅ ብቅ የሚሉ የተፈጥሮ ለዛቸው ከእድሜ ትኩሳታቸው ጋር ከሩቅ የሚጠራ ወጣት ሴቶች ትዝ ይሉኛል። መቼ ስለ ትዝታ ሩቅ የሚባል ላለመድረስ ከፈለጉም ቅርብ የሚባል ቦታ የለም። አንድ ምሽት እንደ ልማዳችን አባ ኃይሌ በረንዳ ላይ ተኮልኩለን የባቴ ቆጡን እናወራለን። እያወራን የሌሎቹን እንጃ፣ እኔ ግን በአይኔ ኢንስፔክተር መንበረን እጠብቃለሁ። ቀኑን ሙሉ የክረምት የማይመስል ኃይለኛ ፀሐይ ወጥቶ ስለነበር የተቀመጥንበት ግንብ እንደ ወትሮ አይቀዘቅዝም። የበረንዳው ውሃ ልክ ከሰዓት በኋላ የማታ ፀሐይ ሲቀጠቅጠው ስለሚውል ሁልጊዜም ለሰስ ያለ ሙቀት ነበረው። እሱ ቢሆናል አንዱ ምቾታችን። የምናወራውን እንጃ ብቻ የሞቀ ወሬ ላይ ነበርን። ድንገት እዚያው አጠገባችን የአንዲት ሴት ውታ አካባቢውን አደበላለቀው። ተዘረፍኩ፣ ጉድ ሆንኩ፣ ሌባ፣ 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 ሌባ። የባህል ቀሚስ የለበሱ ወፍራም ሴት ነበሩ። ከዛ ወፍራም ሰውነት እንደዛ ጆሮ የሚወጋ ቀጭን ድምፅ መውጣቱ ይገርማል። ደግሞ እሪታቸው መርዘሙ እልልታ ነበር የሚመስለው። ሰው የሚጮሁትን ሴትዮ ከቦ በጥያቄ ያጣድፋቸው ገባ። ምንድን ነው ምንድን ነው? ሌባውን አይተሸዋል? ሴትዮዋ ልቅሶ በተቀላቀለበት ድምፅ እየጮሁ እኛ ወደ ተቀመጥንበት ተቁሞ ቦርሳዬን ቀምቶኝ ሮጠ፣ አይቼዋለሁ፣ ተነሱ ባህል ነው ተነስቶ ወጣው አሉ። እግዚኦ! የተሰበሰበው ሕዝብ እንዳለ ወደ እኛ ዞረ። እኔ እንደ በረዶ ገግሬ ከተቀመጥኩበት እንኳን መነቃነቅ አቃተኝ። አንድ ሽበታም ሰውዬ ያዟቸው ወመኔ ሁሉ ብለው ፉከራ በሚመስል ድምፅ ሲጮሁ ጓደኞቼ እንዳንዳች ነገር ከጎኔ እየተስፈነጠሩ እግራቸው ወደ መራቸው ተፈተለኩ። አንዱ ጓደኛችን እንዲያውም መንገዱን አቋርጦ ሲሮጥ እየተግለበለበ የሚያልፍ ታክሲ ሊገጨው ለጥቂት ተረፈ የሚል የመኪና ጎማ ድምፅ ከሰው ጫጫታ ጋር ተዳምሮ አካባቢው በአንዴ በጩኸት ተደበላለቀ። በደነዘዝኩበት አንድ ጠንካራና የሚሞቅ እጅ ከጅጌ ጉርድ ቲሸርቴ ስር ራቁት ክንዴን አፈፍ ሲያደርገኝ ቀና ብዬ የያዘኝን ሰው ተመለከትኩ። ኢንስፔክተር መንበረ ነበረች። መያዜም ሳይሆን ጩኸቴም ሳይሆን ኢንስፔክተር መንበረ ሀዲዷን ስታን ያጠገብ መቆሟ ትንግርት ሆነብኝ። ምድር ምህዋሯን ሳተች የተባልኩ ይመስል ማመን አልቻልኩም። ከዚያሽ ቀን በፊት እንኳን መታሰር የታሰረ ሰው ለመጠየቅ ፖሊስ ጣቢያ ደጅ ረግጬ አላውቅም ነበረ። ኢንስፔክተር መንበረ ክንዴን አጥብቃ እንደያዘችኝ ከሰፈራችን አለፍ ብሎ ወደሚገኘው አራተኛ ፖሊስ ጣቢያ ስትወስደኝ ዙሬ እንኳን ላይ አትፈራሁ። አቀርቅሬ ተራ በተራ በፍጥነት በአስፋልት መንገዱ ላይ የሚያርፉትን ተወልውሎ የሚያንጸባርቁ ጉርድ ጥቁር ቆዳ ጫማዎቿን እያየሁ ከጎኗ ሱክ ሱክ እላለሁ። በሰፊው ነው የምትራመደው። ፖሊስ ጣቢያው የተመሰረተው አንድ ሲያዩት የሚጨንቅ ሙሉውን ከድንጋይና ከሰፋፊ ጣውላ የተሰራ የድሮ ቤት ውስጥ ነበር። የአንድ ቀኝ አዝማች ይሁን ግራ አዝማች መኖሪያ ቤት የነበረና በደርግ ዘመን የተወረሰ ነው ይባላል።
ሰውየው ይህን ቤት ተወረስኩ ብሎ በደም ግፊት ይሁን በልብ ድካም እንደሞቱ ይነገራል። የልብ ምቴን ሳዳምጥ ይሄ ገፊ ቤት እኔንም እንደ ባለቤቱ ሊደፋኝ ይሆን ብዬ ሰጋው። ከእርጅናው ብዛት የተነሳ የወለሉ ንጣፍ ጣውላ ሲረግጡት እሪታው ሌላ ሰፈር ድረስ የሚሰማ ይመስላል። ኢንስፔክተር መንበረ አንድም ቃል ሳትናገር ክንዴን እንደያዘችኝ ነበር ከኋላ ከናጀበኝ የህዝብ አጀብ ፖሊስ ጣቢያ ደረስ ነው። በሩ ላይ ስንደርስ ቀጥ ብሎ ቆሞ ሰላምታ ለሰጣት ፖሊስ አስገባቸው አለችው። እሺ አስገባቸዋለሁ ኢንስፔክተር አለ። ድምፁ ስልል ያለና አስፈሪ ነው። እሺ ወደ ሲኦል ወረውራቸዋለሁ የሚል የሲኦል በር ጠባቂ ነበር የሚመስለው። እኔ ግን አስገባቸው ብዬ ዞር ስል ለካስ ብቻዬን አልነበርኩም። እስከ አድማስ የሚባል የሰፈሬ ልጅም ተይዟል። ፖሊሱ ከኢንስፔክተር መንበረ ተቀብሎ ከእሷም በጠበቃ አያያዝ ክንዳችንን ጨምድዶ እያመናጨቀ በሚንቋቋው አሮጌ ጣውላ ደረጃ ቁልቁል ወሰደና ከዋናው ቤት ስር ያለ ሰፊ ክፍል ውስጥ ገፋ አድርጎ አስገብቶ ከውጭ ቆለፈብን። ይሄ ክፍል እኒያ በደም ግፊት የሞቱ ሰውዬ ሲያሰሩት ለአንዳንድ ዕቃ ማስቀመጫ ብሎ ሳይሆን አይቀርም። ጣሪያው በጣም ቅርብ ነው። እጅም ዘረጋና ትንሽ ዘለል ብል እነከዋለሁ። እንግዲህ የታሰርንበት ክፍል ጣሪያ የዋናው ቤት የጣውላ ወለል ነው። ሰዎች ከበላያችን ሲረማመዱ የሚከነክን ልም አቧራ ይራገፍብናል። ከታሰርንበት ክፍል በውጭ በኩል በር ላይ የተሰቀለው ፍሎረሰንት መብራት ነጭ ብርሃን ከበሩ በላይ ባለው ክፍተት ገብቶ ቤቱን በለስላሳ ብርሃን በከፊል መልቶታል። ነጭ ብርሃን ከበሩ በላይ ባለው ክፍተት ገብቶ ቤቱን በለስላሳ ብርሃን በከፊል ሞልቶታል። ብርሃኑ ከበላያችን ባለው የጣውላ ክፍተት ሽቅ ባልፎ ከላይ የሚራመዱትን ሰዎች ያሳያል። ብዙም ሳይቆይ ከፖሊስ ጣቢያ ውጪ በግምት በሩ አካባቢ ካለው መተላለፊያ ይመስለኛል የእናቴንና ተከትሏት የመጡ ጎረቤቶቻችንን የተደበላለቀ ድምፅ ተሰማኝ። ነቃ አልኩ። ይረጋጉ ማዘር፣ ኢንስፔክተር መንበረናት። እንዴት ነው የምረጋጋው? ልጄን እንደ ወንጀለኛ እያዳፋችሁ ስታመጡት ከቤት ወጥቶ የማያውቅ ልጅ በድንጋጤ ግጥም ብሎ ስንዶ እንዴት ነው የምረጋጋው? ልጄን አፈር ልብላ፣ አፈር ልብላ፣ አፈር ልብላ ትላለች እናቴ። ሙቼ ከመቃብሬ ውስጥ ሆኜ የማዳምጣት መሰለኝ። እንደዚያ እንግዲህ ንዝንዝ ጀመረችኝ ብዬ የሚሸሸው ድምጿ ብዙ ዓመታት እንደ ተራራቀ ሰው ናፈቀኝ። ከበላይ ጣውላው በበርካታ ሰዎች እግር ሲረገጥና ሲያንሳጥጥ የአገር አቧራ እንደ ዝናብ ሲዘንብ ይሰማኛል። የጣውላው ይህን ያህል መንጓተትና ሲጥሲታ የመንደሩን ሰው ከላይ የሚጨፍር ነበር ያስመሰለው። ችግር የለም ማዘር፣ ጉዳዩን አጣርተን እንለቃቸዋለን ትላለች ኢንስፔክተር መንበረ። ይመስለኛል ኢንስፔክተር መንበረ እናቴን ጨምሮ ሁሉንም ሰዎች ወደ ውጭ እንዲወጡ አድርጋ ተመልሳ ከአንድ ፖሊስ ጋር ዝቅ ባለ ድምፅ የሆነ ነገር ማውራት ጀመረች። የምትለውን መስማት አልቻልኩም። ለማዳመጥ ጓጉቼ ከበላይ ወዳለው የጣውላ ሽንቁር ጠጋ ብዬ ቆምኩና ሽቅ በሽንቁሩ አይኔን ሰደድኩ። ፈጽሞ ያላሰብኩት ነገር ነበር የጠበቀኝ። የኢንስፔክተር መንበረ ጥርት ያሉ ጠይም እግሮች እስከ ታፋዋ ጥግ ከበላይ ቆሟል። ያንን የካኪ ቀሚስ በስሱ ባለፈው የፖሊስ ጣቢያው ፍሎረሰንት መብራት ደግሞም ከታች እኛ ከታሰርንበት ሽቅ ባለፈ ቀጭን ብርሃን ኪነታዊ ቅንብር ጠይም እግሮቿ ከጉርድ ወታደራዊ ቆዳ ጫማዋ ጀምሮ ጉልበቷን አልፎ ታፋዋ ብሎም የውስጥ ሱሪዋ ድረስ ቁልጭ ብሎ ይታያሉ። አንድ እግሯ ከጉልበቷ ትንሽ አጠፍ ብሏል። አንዳች የማላውቀው ንዝረት መላ ሰውነትን ሲወሮ ተሰማኝ። ህልም ነበር የሚመስለው። እስር ቤት ነኝ፣ ያውም እንደ መቃብር በከበደና በሚቀዘቅዝ ምድር ቤት ውስጥ። እንዴት ነው እንዲህ የተቀናበረ በሚመስል ተአምር እንደ የእጅ ባትሪ በቀጠነ የፍሎረሰንት ብርሃን ያውም በሽንቁር ሽቅ ባልፎ እንዲህ ግራ የሚያጋባ ነገር የሚታየው? የኢንስፔክተር መንበረ የውስጥ ሱሪ ቀይ ነው፣ ደማቅ ቀይ። ቅላቱ እንግዳ ነበር፣ ሕይወት ያለው ቀለም። እግሮቿ ወደ ላይ ወደ ታፏ ቀላ ይላሉ። በተንቀሳቀሰች ቁጥር ብርሃኑ የሚያርፍበት የሰውነቷ ክፍል በጥላና ብርሃን ፍርርቆሽ እየተጫወተ
በመጠየምና በመጥቆር መካከል እየተቀያየረ ይታየኛል። እግሮቿን ስትከድን ታፋዎቿ በስሱ ተነካኩ። አይኖቼ ከሽንቁሩ ሊነቀሉ አልቻሉም። የማይረሳ እንዳች ትይት ነበር ንዝረት የቀላቀለ። ዛሬ ላይ ሳስበው ታዲያ የደቡብ አፍሪካው የነጻነት ታጋይ ኔልሰን ማንዴላ 27 ዓመት በታሰሩበት ክፍል መስኮት ይሁን ፉካ ተስፋቸውን የሚቀጥል ምን ነገር እያዩ እንደነበር ማን ያውቃል እላለሁ። መቼስ እስር ቤትም ቢሆን ሽንቁር ይኖረዋል። የሰው ልጅ ሁሉ ሽንቁር ደፍኖ አይችለውም። የሰው ልጅ ሁሉን ሽንቁር ደፍኖ አይችለውም። ሁሉም ነገር የሆነ ሽንቁር አለው። ህይወት ድፍን አይደለችም። ሰው ራሱ ተስፋው በጨለማ ተከባ ተጀቡኑ እንደ ጥብኛ እሳት መሃል ቢጣል የከበበውን እሳት ይረሳ ዘንድ ህይወት የተስፋው ሃይ የምታሳይበት አንዳች ሽንቁር አላት። ያጮለቅን ፎይታን ተስፋ እናደርግ ዘንድ እትይንት ካለፈ ደቂቃዎች በኋላ አንድ ጥግ ቆሜ እትይንቱን እፍረት ባጠላበት የውስጥ መደናገር የመላለስኩ ሳስብ አብሮኝ የታሰረው ጓደኛዬ እስካድማስ በተራው ወደ ሽንቁሯን ጋጦ እየተመለከተ በፍርሃት በሚንቀጠቀጥ የሽክሽክታ ድምጽ ሊያስሩን ነው አለ። አልኩት ከሐሳብ ባነኝ። ከዚህ ወዲያ ምን መታሰር ሊመጣ ነው እያልኩ ወደ ሽንቁሩ እየጠቆመ ና ተመልከት አለ። ትከሻ ለትከሻ ገጥመን ወደ ላይ አንጋጠን ስንመለከት አንድ የቆመ ፖሊስ በከፊል አንድ ጎኑ ብቻ ይታያል። በሽንቁሩ ትክክል ሙሉ ለሙሉ የሚታየው ግን ያንጠለጠለው የእጅ ካቴናው ነበር። ታፋውን በካቴናው መታ መታ እያደረገ የሆነ ነገር የሚጠብቅ ይመስላል። ለምን እንደሆን እንጂ አልፈራሁም። አንድ ከተማችን ውስጥ መንገድ ለመንገድ እየዞረ ወንጌል የሚሰብክ ጎልማሳ ነበር ድንገት ወደ አይምሬ የመጣው። አንድ ቀን በመነበብ ብዛት የተጎሳቆለውን ባለጥቁር ሽፋን መጽሐፍ ቅዱስ ወደ ላይ ከፍ አድርጎ ሂድ ወደዛ መናፍቅ የሚሉ ሰዎች መሃል እንደቆመ ወገኖቼ፣ ይሄ ቃል ሽንቁር ነው፣ መስኮት ነው፣ ነገ ይገለጥ ዘንድ ያለውን ዓለም በከፊል የምናይበት ሽንቁር፣ ሲኦልንም ገነትንም በዚህ ሽንቁር ካልሆነ አታዩትም። አትፍሩ፣ ወደ መስኮቱ ተጠጉ፣ ዓይኖቻችሁንም ግለጡ እያለ የጮኸው ነገር የዛ ሰው ንግግር ድንገት ዛሬ እንዲህ በጨለማ የተገለጠልኝ ያህል ደግሞም የማይታይ በማየቴ ሽው ከሚልብኝ የመቀሰፍ ፍርሃት በላይ ቅዱስ ሆኜ እስር ቤት የተወረወርኩ አይነት እንዲያው ከዚህ ከጎኔ በፍርሃት ከሚርበደበደው ልጅ ጋር ጮክ ብለን ብንዘምር የእስር ቤቱ በር በተአምር እንደሚከፈት አይነት ውስጤን አንዳች ንጹሕ ደስታ ሲሞላው ይሰማኝ ነበር። የዚያን ቀን የተባለውን እንጃ ብቻ በዚያው ምሽት ተፈተን ወደ ቤታችን ሄድን። ተፈቶ መመለስ ይለዋል ጎረቤቱ ይህን የሥጋ መንከላወስ ከፖሊስ ጣቢያ ወደ ቤት ማዝገም። ለእኔ ግን ጉዳዩ ሌላ ነበር። ታስሬ ነበር የተመለስኩት። የሴት ልጅ ሰውነት በዚያ ልክ ተጋልጦ ሳይ የመጀመሪያዬ ነበር። ለስንት ዓመት ይሆን ከዚያ በኋላ ኢንስፔክተር መንበረን ለማየት አይቼም ከተሸፋፈነ እሷነቷ ስር በድብቅ ትዕይንት የተገለጠው አይኔ የፖሊስ ዩኒፎርሟን ሰርስሮ እነዚያ ንግሮች ሲያየ ኖረው አላውቅ። ሱሪ ትልበስ ቀሚስ ብቻ ራቁት እግሮቿን በአንዳች ታምር ማየት ይችል ነበር። ከፖሊስ ጣቢያ ስንፈታ የመንደሩን ልጅ በሙሉ ዋስ ሆኖ የሴትዮዋን ጠፋ የተባለ ብር ከፍለው ያስለቀቁን አባ ኃይሌ ናቸው ሲባል ገረመኝ። ታዲያ በገደብ ነበር። ከዚያች ቀን ጀምሮ እዛች በረንዳ ድርሽ ላንል ማስጠንቀቂያ ተሰጥቶ። ሰውየው ፖለቲከኛ ነገር ናቸው፣ መሄጃቸው አይታወቅም። ተሰረፉ ካለችው ሴትዮ ጀምሮ አጠቃላይ ግርግሩ ከዛች የበረንዳ እርስታችን እኛን ለመንቀል በራሳቸው የተቀናበረ ድራማ እንደሆነስ ምን ይታወቃል? መቼስ በእያንዳንዱ የተንኮል ድራማ ውስጥ ለትውልድ የሚተርፍ ሽንቁር ይፈጠራል። ጦሱ ለእኔ ተረፈኝ። በረንዳው ከተከለከለ በኋላ ምን አደረግኩ? ፀሐይ ስታዘቀዝቅ ከቤት ይወጣና ወክ ላድርግ በሚል ሰበብ ሎክ በማይመቸው የሰፈራችን አስፋልት ላይ እየተራመድኩ ኢንስፔክተር መንበረን እጠብቃታለሁ። ሸቀጡን አንስቶ ወደ ቤት በሚሮጠው ነጋዴ፣ ከስራ በሚመለሰው የቀን ሰራተኛ፣ ሙሉ ቀን ሲጓዙ ውሎ የጫነውን ሸቀጥና ሰው በሚያራግፈው እምክ እምክ በሚሸት መኪና መሃል እየተሽለኮለኩ ጠብቃታለሁ። የተከታተልኳት እንዳይመስልብኝ የምታወቅ እየመሰለኝ ይፈራ ነበር። በምፈልገው ልግ ለማየት በማያስደስት ርቀት እየተከተልኳት የከተማው ዋና አደባባይ ስደርስ እመለሳለሁ።
አንዳ እንዴ ከአደባባዩ ጀምርና ከምትመጣበት ተቃራኒ አቅጣጫ እኔ ብቻ በሚገባኝ ስሌት በተሰላ ግጥምጥሞሽ ፊት ለፊት እስክንተላለፍ የማግኘትና የማየት እድል ገጥሞኛል። ግን ቀና ብዬ ላያት እፈራለሁ። ካለፈች በኋላም ወደ ኋላ ዙሬ አላያትም። ዙሬ ሳያት እሷም ዙራ ምን ፈለክ የምትለኝ ይመስለኛል። ማን ያምናል ወደ አንድ ዓመት ለሚጠጋ ጊዜ ተከተልኳት ቢባል? አረማመዱ አፈጣን ስለነበር አንዳንዴ ርቀቴን ለማስተካከል ሩጥ ሩጥ ይለኛል። መንገዱን የሞላው የራሴ ሰፈር ሰው ነው። ከጉልት ቸርቻሪው እስከ ባለ ሱቁ ሁሉም ቢያንስ ባይን ያውቁኛል። አንዱ በማያገባው ገብቶ ምን ትሮጣለህ ቢለኝ ምን እላለሁ እያልኩ ምናምን ከተሸከመ ሰው ወደ ቤቱ ከሚጣደፍም ሰራተኛ ጋር ላለመጋጨት እየተጠነቀቁ ስከተላት ኖርኩ። አንዳንዴ ሆን ብዬ ጠብቄ እሷ አጠገቤ ስትደርስ የአንዱ ምስኪን ላባደር አፍንጫ ሰብሬ እንድታስረኝ የተመኘሁበትም ጊዜ ነበር። ሱቅ ጠባቂ ብትሆን ባለ ሱቅ ማስቲካ አለ በሚል ሰበብ በየቀኑ በሚያስኬድ ደንበኝነት እየሄድኩ አያታለሁ። ፖሊስ ጣቢያ ምን ተብሎ ይኬዳል? ብዙ ብዙ ነገር እመኛለሁ። ነገር የማያጡ ጎረቤቶቻችን መሰዳደብ ሲጀምሩ ጠቡ ተባብሶ ፖሊስ ጣቢያ በሄዱ እያልኩ መቼስ ጎረቤት ተከትሎ መሄድ ወግ ነው። ምን አለ እኔስ የምስክርነት ወጉ ቢደርሰኝ? ደግሞ ለክፋቱ እንደዚያ በዶሮ ነሽ በልጅ ነሽ ከዱላ ቀሬ ስድድብ እስከ መፈነካከት የሚደርሱት ጎረቤቶቻችን ምን መልአክ እንደተጠጋቸው እንጃ። በዚህ ዓመት ፍቅር በፍቅር ሆኑ። ለአንድም ሰው ሳልተነፍስ ከተላት ኖሬ አንድ ቀን ሮብ ቀን ነበር ቀኑ፣ ኢንስፔክተር መንበረ በመንገዱ ሳታልፍ ቀረች። ሁለት ጊዜ ፖሊስ ጣቢያው ድረስ እየደረስኩ ተመለስኩ፣ የለችም። ከዚያን ቀን ጀምሮ በቃ ጠፋች። በብዙ ሊሆኑም ላይሆኑም በሚችሉ ሊሆን ይችላሎች ራሴን አስታመምኩ። ስራ ቀይራ ኬንያ ድንበር የኮንትሮባንድ ንግድ እየተቆጣጠረች ሊሆን ይችላል። የፖሊስነት ስራዋን ትታ በግቢው አጥር በኩል ኪዮስክ ከፍታ እየነገደች ሊሆን ይችላል። የሚከታተለኝ ሰው አለ ብላ መንገድ ቀይራ ሊሆን ይችላል። ፊት ባልሰጠውም አግብታ ሊሆንስ አይችልም የሚል ሀሳብም ውልብ ብሎብኛል። ቢሆንም ፀሐይ ስታዘቀዝቅ አስቤም ይሁን በአጋጣሚ እዚያ መንገድ ላይ ከተገኘው አይኔ ፍለጋውን አያቆምም ነበር። ከዓመታት በኋላ አደግኩ፣ በሰልኩ፣ ያለፈ ዘመኔን ድርጊት የሚመዝን አዋቂነት ላይ ደረስኩ በሚል እምነት ኢንስፔክተር መንበረን ስከተል መኖሬን ቂላቂልነት ነበር ብዬ ደመደምኩ። ትልቁ እኔ ትንሹን እኔ ለሠራው የቂል ሥራ ገሰጽኩ። ተራ የልጅነት ቂላቂልነት። ግን ቂላቂልነቴ በብልጣብልጥ ግሳጼ ውስጥ ተዳፍኖ በሕይወት እንደነበር የገባኝ ወዲያው ነበር። አንድ ቅዳሜ ቀን እንጃ ወዴት እየሄድኩ እንደነበረ፣ ብዙ ጊዜ ታክሲ የምጠቀመው አክስቴ ቤት ስሄድ ስለሆነ ወደዚያ እየሄድኩ ሳይሆን አይቀርም፣ ከተሳፈርኩባት ታክሲ ውስጥ አንዲት ወጣት ልጅ ልትወርድ ባጎነበሰችባት ቅጽበት ከጠይም ገላዋ ጋር የተጣበቀ ቀይ የውስጥ ልብሷ ክፈፍ ውሃ ሰማያዊ ጅንስ ሱሪዋን አልፎ ብቅ አለና ጠፋ። ቅጽበት ነበር፣ ብልጭታ። ግን ሰማዩን እንደሞላው ወጋገኑም ምድርን እንዳጥለቀለቀ የመብረቅ ብልጭታ። ልጅቱን አውርዶ መንቀሳቀስ የጀመረው ታክሲ ወራጅ በሚል ችኩል ድምፅ አስቁሜ ከኋላዋ በሰምሶማ ተከተልኳት። ልምድ ያለው ሴት አውል እንኳ በማይሞክረው ድፍረት ከኋላዋ ደርሼ ሰላም አልኳት። ትውቃችን ፈጣን ነበር። የሆነ ቦታ አውቅሻለሁ አልኳት፣ ግን ፈጽሞ አላውቃትም ነበር። ታውቀኝ ይሆናል፣ እኔም ባይና አውቀሃለሁ። እባክሽ የት እንቆየት ብለዋል እኮ። የት ብዙ ጊዜ ማታ ማታ ወደ 11 ተኩል 12 ሰዓት አካባቢ በሱቃችን በር ስታልፍ አይህ ነበር። ያ ልጅ አለፈ ሱቅ እንዝጋ እንባባል ነበር፣ ሰዓታችን ነበር ብላ በሳቅ ተፍለቀለቀች። አያለው ሲሉ መታየትም ነበር ለካ። አሁን ግን ጠፍተሃል፣ አትታይም። ከበርካታ ቀጠሮች በአንዱ ለዚያውም በስንት ፍርሃት የመጀመሪያ ወንድነቴ አጋኖ ያጠራቀመውን ምኞት ሊንድ በሚንጠራራበት አንድ ቀን፣ የመጀመሪያ ይሁን አይሁን እንጃ፣ አንድ ቅዳሜ ቀን ጓደኛዬ በተከራያት ባለ አንድ ክፍል ቤት ውስጥ በተዘረጋ ፍራሽ ላይ ይቺው ልጅ የለበሰችውን ቀሚስ በእኔ ውርዳታ ያወለቀች ጊዜ ምን አጋጠመ? ነጭ የጡት ማስያዣና ነጭ ውስጥ ሱሪ በረዶ የመሰለና በረዶ ያደረገ። ድንገት ነበር የቀዘቀዝኩት። ምን ሆንክ አለች። በአየር ላይ የቀረ መንሰፍሰፌ ሲጦልግ አይታ መሆን አለበት። ሌላ ጊዜ እናድርገው አልኩ። በፍቅር እያየች ውይ ከሚል ፈገግታ ጋር ስሜታዊ አለመሆኔን አድንቃ አሞካሸችኝ።
ይህም እንደ ጨዋነት ተቆጥሮልኝ በፈለክበት ቀን እንኳን ሰውነቴ ነፍሴ አንተ ነው በሚል ገራገር ፈቃድ ያን ሌላ ጊዜ እንደ መጻስ ስትናፍቅ የዋሽታውንኩ በሌላ ቀን ቀይ ውስጥ ሱሪ ለብሰሽ ተመለሽ አይባል ነገር ይባልም ከሆነ ጀማሪ ነኝነቴ ልምዳንሶት ይሆናል። ስሜታችንም ሙሉን ሳይሆን እንዲሁ በጨረፍታ ራሳችንን ቅንጭብን የምንሰጥበት ሽንቁር አለሁ። እንደዚያ ሳይሆን አይቀርም ከዚያ ልጅ ጋር የጀመርነው ነገር ሙሉ በሙሉ መስጠት ሳይሆን በሽንቁር ነበር። በሽንቁር የሚገባ ነፋስ ምንነቱ እንኳን ሳናውቀው እንዲህ የለመለመ አምሮትን ሲያደርግ ከመሬት ተነስቶ ቶኝ የሚል ክስ እንደ ትልቅ በደል ይቆጠራል። ሌላ ቀን ሌላ ሴት እንዲሁ በወጣትነት ሰላይ አይኖች ስመኛትና ስከታተላት የኖርኩ በሰፈር ሰርግ ላይ ተገናኘን። ምን ለብሳ ሙሉ ቀይ የራት ልብስ ያንም በሽንቁር ያየሁትን ቅላት በአደባባይ ያራከሰችው መሰለኝ። ቅብጠት አይደለም ቢሆንም ስሜታችን ሾልኮ እንደ ነገሩ ደርሶ የሚመለስበት ሽንቁር አለው። ይችኛይቱ ሽንቁሬን አስፍታ ብር ያደረገችው ጋር ደርሼ የተመለስኩት እንደዚያ ሳይሆን አይቀርም አንዳች ልክፍት ነገር ሳይሆን አይቀርም ከቀይ የውስጥ ሱሪ ጋር የተቋጠረ አንዳች የልብ ምት ነገር አለ። አንዲት የመንደራችን አሮጊት ለሴት ልጃቸው የተመኙት እንደላጤ ተከራያቸው አንዲት የገጠር ሴት ሲያገባ ተበሳይቶ ሙታንቲው ላይ ያስደግማበት ነው አሉ ይሉ ነበር። ያን ያስቀኝ ነበር። አሁን ግን ይቺ ኢንስፔክተር መንበር የራሷ ሙታንቲ ላይ ያስደግማበት ይሆን እንዴ እስክል ግራ ያጋባኛል። ግን ማለያው ብላ እዛ ላይ ታስደግማለች። ካስደገመች ሀገር የሚያወት ከሸዋ ላይ ያለ ማረጓ ላይ ከወገቧ የሚሻት ሽጉጧ ላይ አይሻልም ነበር? እንዲህና እንዲህ አስባለሁ። ሳስባት ልቤ ይደልቃል። ዘውትር እንደሚደልቀው አይነት የልብ ምት አይደለም፣ ስልት ያለው የልብ ምት። ያንን ትንፋሽ የሚያሳጥር ያንን ንዝረት የሚለቅ ትዝታ ስንት ቦታ ስንት ንስቶች ላይ ፈለግኩት፣ የለም አልነበረም። ኢንስፔክተር መንበረ ሂድ ተፈታሃል ብላ ወደ ሰፊው ዓለም በፖሊስ ጣቢያው ሽንቁር ስትልከኝ አእምሮ ውስጥ ግን ኃይለኛ ብርሃንና ሙቀት የሚያሾልክ አንዳች ቀዳዳ ሳይፈጥርብኝ አልቀረም። እንግዲህ ነጻነት ምንድን ነው? የነፍስን ሽንቁር መድፈን አይደለምን? የጎን አጥንት ሲባልስ የጎን ሽንቁር አይደለም ማን አለ? ከሁለተኛ ደረጃ እስከ ዩኒቨርሲቲ ደግሞም ስራ በሚሉት ስንክሳር በሕይወት ጎዳና ግራ ቀኝ ሳልል አንዲት ለሌሎች የማትታይ የሐሳብ ሀዲድ ተከትዬ እሷን ሳላዛንፍ እየተከተልኩ 30 ዓመት ሞላኝ። ሴቶቹ ብዙ፣ ወሬው ብዙ፣ መልኩ ብዙ፣ አጋጣሚው ብዙ፣ መገናኛው ብዙ፣ መለያው ግን ብዙ የሚመስል አንድ አእምሮ ውስጥ የተሰነቀረ ቀለም ነበር፣ ቀይ ቀለም። 16ቱን ዓመት እስረኛ ነበርሁ። ብዙ ፋሽን መጣ፣ ብዙ ፋሽን ሄደ። አንዱም ላይ ግን የውስጥ ሱሪን የሚያሳይ ሽንቁር ያለው የሴት ልብስ እስካሁን አላየውም። እንግዲህ መንገድ ዳር ቆሜ እስቲ ቀሚሳችሁን አውልቁ፣ እንደ ሳትፍም የቀላ ቀይ የውስጥ ሱሪ የለበሰችው የአገሬ ሴት እሷ የጎን አጥንቴ ናት አልል ነገር። ካቀፉትም ገላ በላይ የትዝታ ገላ ሙቀቱ አይጣል ነው፣ ሌላው ይበርዳል። በሽንቁር እንደሚገባ ኃይለኛ ነፋስ በቀስታ ቅዝቃዜና መንሰፍሰፍ ወደ ነፍሴ የሚያስገባ ሽንቁር ዛሬም አለ። እሽ ውይ እሱ ያያት ሁሉ ታምሯለች። ወረተኛ ነው ይሉኛል። ሲያሻቸው ለበጣም ይመርቁበታል። አቀፈን፣ ታቀፍንለት፣ ሳምን፣ ተሳምንለት። አመል ነው እንጂ ከኛ ምን አጣ? ሽንቁር ያው ሽንቁር ነው እያሉ አሌክስ አብርሃም ሽንቁር